ምን አይነት ጨካኝ ማህበረሰብ ነው ውስጣችን የተሰገሰገው? እንዴት ነው ይህንን ነገር እንደ መወያያ የምናነሳው? ይሄ እኮ የስጋና የነፍስ ጉዳይ። ሁላችንም እኮ ቤታችን እስኪመጣ መጠበቅ የለብን። የታል ፍቅራችን? የታል አንድነታችን? የታል ጎረቤት የሰውን ልጅ የሚቀጥም? ዛሬ መለያየታችን እኮ ልዩነታችንን እኮ ነው ይህንን ያመጣው። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅ። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው? ህዝብ እኮ ነው መንግስት ማለት። እኛ ከተባበርን እኮ ችግሩን ማጥፋት እንችላለን። ከዚህ የባሰ ምንም ግፍ የለም።